ሳያት ደምሴ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እስከዛሬ የጠፋሁበትን ነው ማስረዳ። በግል ህይወቴ ላይ መስራት የምፈልገው ማድረግ የምፈልጋቸው መሞከር የምፈልጋቸው ነገሮች ስለነበሩ ለእነሱ ጊዜና ቦታ መስጠት ነበረብኝ። እንደ አንድ የጥበብ ባለሙያ ከየዕለት ተዕለት ህይወት የኛ ሙያ አንዳንዴ ዘግቶ ያስቀምጣል። የምታገኛቸው ሰዎች አንድ አይነት ናቸው የምትዩ ህይወት። አዲስ ነገር ለመስራት ደግሞ አዲስ ነገር ማየት መሞከር፣ ህይወትን ማየት፣ ማህበራዊ ህይወት መመስረት፣ ሁሉንም ነገር ማየት ያስፈልጋልና ለሱ ትንሽ ጊዜ ወስጄ ነበር። መቼም እዚህ ስኬት ላይ ለመድረስ በየትኛውም ሙያ ውስጥ ሆነን በህይወታችን የሚገጥሙን እንከኖች ይኖራሉ እና እንደው እዚህ ለመድረስሽ መንገድሽ ላይ ፈታኝ የሆነው ነገር አሁን ሳስበው ከእንቅልፍሽ ነቅተሽ መስታወት ፊት ቆመሽ ለብሰሽ ስራሽ ሂደሽ በአግባቡ ለመስራት ራሱ አእምሮሽን ማሸነፍ ፈታኝ ነው። ያለንበት ጊዜ በጣም የውድድር ስለሆነ አጠገብህ ከሚቀመጠው ሰው ያወዳድረዋል። ልብስህን ከሚለብሰው አንድ አይነት ከሚለብሰው ከስራሽ ባልደረባ ጋር ከአብረሽ ካደግሹ ሰው ከጎረቤትሽ ጋር ስለሚያመሳስሉሽ አላስፈላጊ ውድድር ያለበት ዘመን ላይ ስላለን በጣም ከባድ ነው እና በጣም የፈተነኝ ነገር ራሴን ማሸነፍ ነው። ስህተት ችግር የለውም ከሰው በዛች ደቂቃ በዛች ጊዜ አንሶ መገኘት ችግር የለውም ብሎ መቀበልን እነከሌ እዚህ ደርሰዋል አንቺ ጋር ግን አንቺ እዚህ ጋር ነሽ እነከሌ ይህንን አረጉ አንቺ እዚህ ጋር ነሽ የሚለውን የአካባቢን ተጽዕኖ ማለፍ ራስን ችሎ መውጣትና ለሌሎች እንቅፋት አለመሆንን ራሴን ማሸነፍን ነው ፈታኝ ብዬ ያሰብኩትኝ። እሱ ነው ፈታኙ ነገር። አእምሮሽን ገዝተሽው ስትይ የሰው ስኬት ደስታሽ ነው። ለሱ እንደው መንገዱን አትዘጊም ታስተላልፊያለሽ። አሁን የምታያቸው ነገሮች ሁሉ አእምሮን ካለማሸነፍ ይመስለኛል ለሊና። ለእኔ ፈታኙ የነበረው ራሴን ማሸነፍ ነበር። ስለዚህ አሸንፈሻል ይመስለኛል። በየቀኑ አዳዲስ ቻሌንጅ አለ። ሁል ቀን ስንመጣ አይደል ግን እስካሁን ያሉትን እያለፍኩ የመጣው ይመስለኛል ከናሉት ስህተቶች። ሰዓት ደፋር ነች፣ ምንም አትፈራም። አንድ ነገር ከተነገራት ለመሞከር ወደ ኋላ አትልም ይባላል ነው። ልክ ነው። እኔ እቤቱ ሌላለሁ ይህን ቃል አትበይ ተብያለሁ፣ ግን እኔ ቅሌት ብርቅ አይደለም። ስህተትን አልፈራም። ምንም ቢሆን የሰውን መብት አልነካም፣ ማንነትን የሚያቆሽ ነገር አላረግም። ግን በህይወት ለማደግ በማድረገው መንገድ ሁሉ ስህተትን አልፈራም፣ ዝቅ ማለትን አልፈራም፣ እንዴ እንደዚህ ያደረግሽ እንዴ መባልን አልፈራም። ስለዚህ ደፋር ከሆነ ቃሉ ነኝ ያስባለሁ። ምንም ለመሞከር ለመስራትም ጭምር ምንም ነገር ለመሞከር የተጨማሪ ነገር ማለት ቢኖርብኝ አሁን ካለንበት ሁኔታ አንጻር ነው። ምንም ነገር ቢደረግ ሰላም ሲኖር ነው። የኛ ሙያ እንዳጋጣሚ ነው የሰው ፊት ሆነና እንደዚህ ሆኖ ይሄን ስራ ትሰራላችሁ እንዴ እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንዴ ዓለም እንዲሁ እዚህ ሆኖ አንተ ሱቅ ትከፍታለህ እንዴ አይባልም። ያለንበት ስራ እንዳጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትም በማስተዋል እንዲያርቅ ምንንም ነገር መለያየት እንከን ማውጣት ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያረግህን ነገር የሚያስማማህን ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነውና በማስተዋል እንዲሆን ብዬ እላለሁ። ወደዛ ስገባ የተማርኩት ነገር ምን መሰለ፣ በቀኑ ፍጻሜ የትኛችንም የምንወለድበትን ቤተሰብ የምንከተለውን ሃይማኖት የቤተሰባችን የሀብት ምጣኔን ስፍራውን መሬቱን አፈሩን መርጦ የተወለደ ማንም ሰው የለም። ሁሉም ከዚህ ጋር ተያይዞ ነው የመጣው። ከመጣ በኋላ የምታረገው የምታሳየው ዲቨሎፕመንት ነው ማንነትህን የሚወስነው። አፍሪካን ዩኒየን ውስጥ ስገባ የተማርኩት ነገር በቀኑ ፍጻሜ ሁላችንም ጥቁሮች ነን። የመጀመሪያው ነገር ሰው እንዲያይ የሚለይት ቆዳ ነው። ከዛ በኋላ ነው ቋንቋው፣ ይሄ ስላንግ የዚህ ሀገር ነው፣ ይሄ አክሰንትሽ ከዚህ ነው የመጣው፣ ይሄ አባባልሽ የምትባለው። ሶ እንደ ጥቁር ሁላችንም የሚያመሳስሉን ነገሮች አሉ። የመጀመሪያው ነገር የሰው ልጅ ቋሚ የሆኑ ነገሮች ያልተሟሉበት ኮንቲኔንት ሀጉር ላይ ነን ያለ ነው። የመማር ትክክለኛ ሕክምና የማግኘት መጠለያ የማግኘት እነዚህ ሁሉ የጎደሉበት ሀገር ነን። መጀመሪያ መሟላት ያለባቸው ኮመን የሚያደርጉን ለሰው ልጅ መሟላት ያለባቸው ነገሮች የሌሉን ሀገር ላይ ነን። በዳ በድህነት በእርስ በርስ ጦርነት ባለመማር በበሽታ እያለቅን ያለን ሀገር ነን። የመጀመሪያው ነገር ይሄ እዚህ ላይ እንዴት ነው የምንፈታው? የሚያመሳስሉን ነገሮች ለማግኘት ስለ ቋንቋ፣ ስለ ባህል፣
ስለማንነቶቻችን የምንነጋገርበትን መድረክ ነው የሚፈጥርልን እና ይሄ አምሮን ሰፊ ያደርጋል ደግሞ በጣም ፊልም ትመርጣለች ታሪክ ትመርጣለች ገጸባሪን በጣም አይታ መርጣ ነው የምትቀበለው ይላሉ እውነት ነው ለኔ እንደዛ ይመስለኛል ብዙ ጊዜ የሚመጡልኝ ማጋነን ባይሆን እስካሁን የተሰሩት ፊልሞች ቢያንስ ሁሉም ስክሪፕቶች እኔ ጋር መጣው ያሳለፍኳቸው ይመስለኛል እየመጡ በምን ምክንያት ነው በለለ ጠየከኝ ነገር እኔ ጋር ልቤ ላይ ስለማይደርሱ ነው ሁሉ ጊዜ የሚመጡል ካራክተሮች የኛን ሴቶች በሆነ አንግል መልኩ የሚያስቀምጡ ይሆናሉ ከስቶሪው ሲጀምርል ጸጉሯን ተሰርታ መተኛ ጸጉሯን ለብሳ የምትወጣ ሁሉ ጊዜ ቆንጆ የምትሆን የታሪክ ማስኬጃ ነው እንጂ መነሻቶ ነው እናሱ አንዳንድ ጊዜ ኦኬ እዚህ ቦታ ላይ ነው ልጆች ወልጄ ማሳድገው እህቶች የሚኖሩኝ ወንድሞች የሚኖሩኝና ነገ ቁጭ ብዬ ከፍቼ ሳሳያቸው የሴት ልጅ ሮል አንዳንድ ጊዜ ድራማ ላይ ወይ ፊልም ላይ አይታታቅም አባቴ እንዳይሰማ ይባላል እናትሽ እንዳትሰማ ተብሎ እንኳን አትሰምታ አታቅም ለእናቴ ይሄን እንዳትነግራት እህቴ ይሄን እንዳታቅ ሲባል አትሰማ አንዳንድ የምናስቀምጣቸው ቃላቶች በተለይ ደግሞ እንደዚህ ግሎባላይዜሽን በሆነበት ዘመን በጣም ፓወር አላቸው ትምርት ቤት ለምንልካቸው ልጆች አመራቸው ላልጠነከሩ ሰዎች የምንናገራቸው ቃላቶች ቆንጆ ናቸው ብለን የምናስቀምጣቸው ሴቶች ምሳሌ ይሆናሉና እሱ ያስደንግጠኛል እንደ ሴትም ብቻ ሳይሆን እንደ ወንድም እነሱ ያሳደጓቸው እናቶች እህቶቻቸው እነዚህ ሴቶች ብቻ አይደሉም ለብሰው የሚቀመጡ ጸጉራቸውን አስተካክለው የሚሉ አይደሉም በጣም በብዙ ስትራግል ነው እዚህ መጠን እንኳን ስንቀመጥ ለዚህ ስራና እኔም ማስባቸውን አብሬያቸው ያደኳቸውን ሴቶች የሚመስሉ ካራክተሮች ስለማይመጡልኝ ብዙ ጊዜ ለመስራት ፍቃደኛ አልሆነ ሳያት እንግዲህ ሞዴል ናት ሙዚቀኛ ናት የፊልም ተዋናይ ናት ከዛ ባሻገር ግን ንግድም ትሞካከራለች ይባላልና እንደው አንቺን በየትኛው ቦታ ላይ ታስቀምጫለሽ በየትኛው ቦታ ላይ ነው ያለሽ የኔን ሐሳብ ባሳላረዝም ባጭሩ ልንገርሽ ሐሳቡ ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረውና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ ሰክሰስፉል መሆን ይችላል ገንዘብ መስራት ይችላል አሁን አሁን የተማርኩት ነገር ግራጁዌት ካረኩ በኋላ ስለዚህ ሁሉም ላይ መሆን ይመስለኛል ሁሉም ላይ እየሰራሽ ነው ገንዘብ እየሰራ ነው በሚል ራሱ ነው እንደሚያጣው ብሩ ያው አካሄዱን ካወቅ ይመጣል ስለዚህ የተወሰነ ለምድ ትሰጭናለሽ እሺ ከጥቂት ጊዜ በፊት ከሴቶች ንጽህና መጠበቂያ ጋር ተያይዞ አንድ ስራ እየሰራችሁ ነበር እንደው ከምን ደረሰ ውጤታማ ሆኖ አለፈ ወይ የሚለውን እስቲ አስታውሽል Every queen bleed ነው የሚለው ሁሉም ንግስቶች ይደማሉ የሚለው የሚለው ሙቭመንቱ ወይ መንቀሳቀሰው ይሄንን ነገር ለመጀመር ያነሳሳን ነገር አንዳንድ ጊዜ አስተውላችኋል ሴቶች ፓድ ስንገዛ በጋዝጣ ተጠቅልሎ ነው የሚሰጠን መጠጥ ብትገዢ ሰው ዝም ብሎ ነው የሚሰጥሽ ሲጋራ ብትገዛ ይጠቀለልን ግን በየወሩ የተፈጥሮ ሂደትሽን ለማስተናገድ ግን እንድታፍሪ ከመጀመሪያ ጀምሮ ይነገርሻል ለመጀመሪያ ጊዜ ፔሪዳችን ሲመጣ የነገረን ሰው የለሙላችንም የየራሳችን ትንንሽ ትውስታዎች አሉ ሶ እነሱን ገርፈን መምጣት አንስተን መምጣት ፈልጋለሁ ለምን ወንዶች እግር ላይ ያለን ቁስል ወይም ደም ወይም ሴቶች ሲያዩ አይቀፋቸውም ግን ፔሪድ ልብስሽ ላይ ከታየ እንዴት ነው የሚሰማን እሱ ነገር ቢቀረፍ አሁን ቢያንስ በወር ውስጥ አንዲት ሴት በተለይ ገጠር ውስጥ 8 ቀን ከትምህርት ቤት ትቀራለች በዚህ ምክንያት ሶ ይሄ መቀረፍ ቢችል ይሄንን በአመት አብዙት ይሄን ደግሞ አቅሙ በሌላቸው ሰዎች ላይ አብዙት በባለት ዳር በህይወታቸው ዙሪያ ላይ በሚያረጉት ነገር ሶ ይሄንን ቀርፈን ከትንሹ ነው የሚጀመረው ማውራት ከዚህ ቀርፈን በነጻነት ማውራት ምንድን ጀምር መድረኩን እየሰራ ነውና አሁንም በሰፊው ይሄንበት ያለው ጉዳይ ነው ቀድሞ ባሉት ጊዜያትም ከሴቶች ጋር ከህፃናት ጋር ከትምህርት ጋር በተያያዘ በርከት ያሉ ስራዎችንም ሰርተቻልና ይሄኛው እንደውም አዎ በደንብ የሚያስከድ ነው ከዛም ባለፈ ግን ቀደም ሲልም ሳነሳው ነበር የአፍሪካ ህብረት የወጣቶች አምባሳደር ነሽ እና ዛስ ላይ ምን የተለዩ ነገሮችን እንቅስቃሴዎችን እያደረግሽ ነው ወደዛ ስገባ የተማርኩት ነገር ምን መሰለ በቀኑ ፍጻሜ የትኛችንም የምንወለድበትን ቤተሰብ የምንከተለውን ሃይማኖት የቤተሰባችን የሀብት መጣኔን ስፍራውን መሬቱን አፈሩን መርጦ የተወለደ ማንንም ሰው የለም ሁሉም ከዚህ ጋር ተያይዞ ነው የመጣው ከመጣ በኋላ የምታረገው የምታሳየው ዲቨሎፕመንት ነው ማንነትህን የሚወስነው አፍሪካን ዩኒየን ውስጥ ገባ የተማርኩት ነገር በቀኑ ፍጻሜ ሁላችንም ጥቁሮች ነን
የመጀመሪያው ነገር ሰው እንዲያ የሚለይት ቆዳ ነው ከዛ በኋላ ነው ቋንቋው ይሄ ስላንግ እዚህ ሀገር ነው ይሄ አክሰንትሽ ከዚህ ነው የመጣው ይሄ አባባልሽ የምትባለው ሶ እንደ